كشاني شبر بودن أمرارو تجار بطلي أيوزا ديوتش بمجنانيت بادي سابا لشبر تكبر سينك أساك أسونا بريت بالوزة أنتت أرد أريوتش فرد بيتك أربو با أوروميا ليو زوني مي جنيو كتموش باند أسترادر سرلموني مسرطوت أديسو يشجر كتما بزاري ولت يمكر بيت مسرطا قبايونا كهيدا የማዕድን ሚኒስትር ኢንጂነር ታከለ ኡማ በቤንሻንጉል ጉሙዝ ክልል የሚገኘውን ግዙፉን ኩርሙክ የወርቅ ኩባንያ ግንባታ ሂደት ጎበኙ። የ28ና የ40-60 የጋራ መኖሪያ ቤት ባለድለኞችን ውል የማዋዋል ሥራ በዛሬ ዕለት መጀመሩን የአዲስ አበባ ቤቶች ልማት ኮርፖሬሽን አስታወቀ። በሀገር አቋራጭ የህዝብ ትራንስፖርት አገልግሎት ላይ መጠነኛ የታሪፍ ማሻሻያ መደረጉን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። በአፋር ክልል አባላ ከተማና አካባቢው ዳግም የኤሌክትሪክ ኃይል ማግኘቱን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ።